በደቡብ ኢትዮጵያ ክልል የጋሞ ዞን እስልምና ጉዳዮች ምክር ቤት በመስራች ጉባኤው ስራ አስፈጻሚዎችን መምረጡ ተገለጸ ሰላም የሁሉም ነገር መሰረት በመሆኑ ሁሉም ኢትዮጵያዊ የሰላም ዘብ መሆን እንዳለበት ተጠቆመ ኢትዮጵያ ከሶማሊና እንድጋ ያደረገችው የባህር በር የመግባቢያ ስምምነት ጦርነት ከማወሽ ጋር የሚስተካከል ነው በማለት ያነጻጸሩት በተባበሩት መንግስታት የሶማሊያ ተወካይ ንግግር እጅግ ሙ እንዳሳዘናት አስታወቀች ኢራን ለሩሲያ 400 የሚጠ የሚያደርጉ ባሊስቲክ ሚሳይሎችን ለማቅረብ ተስማምታ ወደ ሞስኮ መላክ መጀመሯ ተነገረ የመቀራረብ የትብብር የአንድነትና የህብረት መድረግ ህብር ልዩ አስተማሪና አዝናኝ የመድረግ ዝግጅት በይቅር ታንሻክ ተላላቅ ስብዕናዎች የህይወት ልምዳቸውን የሚያካፍሉ አዝናኝ ዝግጅቱ ሁድ የካቲት 17 2016 ከጠዋቱ 2 ሰዓት ከ30 ጀምሮ በአዶውት ሲኒማ አዘጋጅ ጄይሎ ሚዲያ እና ኮሚኒኬሽን የመግቢያ ትኬቶቹን በጄይሎ ሚዲያ ቢሮ ያገኛሉ ለተጨማሪ መረጃ 0968 8 8 80 ጄይሎ ሚዲያ እና ኮሚኒኬሽን ለተዋበች ሰላም የሁሉም ነገር መሰረት በመሆኑ ሁሉም ኢትዮጵያዊ የሰላም ዘብ መሆን እንዳለበት ተጠቆመ በተለይ ሙስሊሙ ማህበረሰብ ለሰላም ያለው ሚና ከፍተኛ በመሆኑ ሚናውን ሊወጣ ይገባልም ተብሏል ሰላም የመኖር ዋስትናችን በመሆኑ በዚህ ረገድ ሁሉም ሰው ሊጠብቀው እንደሚገባም ተመላክቷል ለአንድ ሀገር ሰላም ያለው ሚና ከፍተኛ በመሆኑ ሁሉም በሚችለው ሰላምን ለመጠበቅ ሊሰራ ይገባልም ተብሏል ሰላም የሁሉም ነገር መሰረት መሆኑን የገለጹት የአዲስ አበባ ከተማ ሙስሊም ነዋሪዎች ይህንን የመኖር ዋስትናችንን ልንጠብቀው ይገባል በማለት ምክር ሀሳባቸውንም ለጄሉ ቲቪ ገልጸዋል ሰላም የሁሉ መሰረት ነው ሰላም ከሌለ አገር የለም አገር ከሌለ ደግሞ መኖር የለም ከሌለህ ደግሞ ይሄ እኔ እኔ ይሻላል የእኔ ይሻላል የሚሉትን የመከፋፈል አዝማሚያዎች አይኖሩም መነጋገር መገናኘትም አይኖርም ፍቅር ከሌለ ጥል ነው የሚመጣው ጥል ካለ ግጭት ነው የሚመጣው ለዚህ ደግሞ በተለይ ህብረተሰብ ለሰው ልጅ እንኳን አለ ለሰው ልጅ ለእንሰሳም አይበጅም ስለዚህ እንዲህ አይነት ክፍፍሎች መቅረት ያለባቸው ነገሮች ናቸው ባለማወቅ በእውቀት ማነስ የሚፈጠሩ ችግሮች ናቸው ማንኛውም ሰው ተባብሮ ተከባብሮ ለሰላም ለሀገሩ ዘመቁ መቻላልበት ወታደር መሆን መቻል አለበት እስልምናችን ሰላም ነው የሚሰብከው ስለዚህ በየቦታው በግል ደረጃ የመከፋፈል አዝማሚያዎች የማይጠቅምና የሚጎዳን በመሆኑ ይሄ ከህፃን ጀምሮ እስከ ትላልቅ አባቶች ጭምር ሊያስቡበትና ሊጠብቁት ይገባል ሰላም መኖር ያው ለሁሉም አይደለም ለሰው ልጅ ለማንኛውም ፎጠራን ሰላም ወሳኝ ነው እንግዲህ ሰላም ከሌለ ምንም ነገር ማድረግ አይቻልም ሰላም ለድሃ እንዲሁም ደግሞ ለሀብታም እንዲሁም ደግሞ ለስልጣን በአግባቡ ሁሉ ነገር ስራ መስራት የሚቻለው ሰላም ሲኖር ነው ስለዚህ ይህ ሰላም ደግሞ እንዲኖር ደግሞ ሁሉም ሰው ለሰላም መስባካ መቻል አለበት እሱም ሰላም እንዲሆን ደግሞ ለሌሎቹ ሰላምና ሰላም መመኘት መቻል አለበት ብያ ምን ስለዚህ ሰላም በጣም ወሳኝና ለሰው ልጁ አስፈላጊ ነው ስልምናም ደግሞ በሰላም ጉዳይ ላይ በጣም ማለት የሚያገናዝብና እንዲሁም ደግሞ ለሰላም ትልቅ ትኩረት የሚሰጥ ሃይማኖት መሆኑን የተረጋገጠ ነው ሰላምን መጠበቅ የአንድ ሰው ሀላፊነት ሳይሆን የሁሉም ኢትዮጵያዊ ሀላፊነት ሊሆን እንደሚገባም ከጄሮ ቲቪ ጋር ቆይታ የነበራቸው የአዲስ አበባ ከተማ ነዋሪዎች አክለው ገልጸዋል ያንዳንዳችን ትልቅ ትንሳ እንባል ለዚህ ሰላም እጅግ በጣም መስዋዕትን መክፈል አለብን ሰላሙ እንደተጀመር ነው በሰላም አላ ያድርሰን አመራሮቻችንም አላ ጠብቋቸው ከመንግስት ጋር ተቀራርበንም ተነጋግረንም ችግሮቻችን እያስረዳንም ምንቀጥልበት ሁኔታ አላ ያመቻቸዋል አስባለሁኝ። ኢትዮጵያ ከሶማሊን አንድ ያደረገችው የባህር በር የመግባቢያ ስምምነት ጦርነት ከማወሽ ጋር የሚስተካከል ነው በማለት ያነጻጸሩት በተባበሩት መንግስታት የሶማሊያ ተወካይ ንግግር እጅግ ውኑ እንዳሳዘናት አስታወቀች በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ሰኞ የካቲት 11 2016 በተመለከተ በጸጥታው ምክር ቤት በተካሄደ ስብሰባ ላይ የሶማሊያ ተወካይ የሰጡት መግለጫ ከማሳዘን በተጨማሪ ሀስተተኛ መሆኑን የኢትዮጵያ መንግስት በ የሰጠው መግለጫ አስታውቋል አምባሳደር አቡበከር ኡስማን የባህር በር የመግባቢያ ስምምነቱ ኢትዮፕያ ወታደራዊ ሰፈርን ለማቋቋም ስትል የሶማሊያን ግዛት የመጠቅለል እቅድ አላት ሲሉ ክሳቸውን ለጸጥታው ምክር ቤት አቅርበው ነበረ የተመድ የኢትዮጵያ ቋሚ መልእክተኛ በበኩሉም የአምባሳደሩ ንግግር በሶማሊያ መንግስት ባለስልጣን በኩል እየቀረበ ያለውን ምክንያታዊነት የሌለው የማይረባ ውንጀላ አካል ነው ሲሉም ወቅሰዋሉ ሆኖም በኢትዮጵያና ና በሶማሊያ ህዝብ መካከል ያለውን ወንድማማችነት ትስስር በማክበር የሶማሊያው ተወካይ የተከተሉትን መንገድ እንደማይከተል መግለጫው የአገሪቱን አቋም አንስቶ አጽኖትም ሰጥቷል የኢትዮጵያ የውጭ ጉዳይ ፖሊሲ ትብብር ወንድማማችነትና የጋራ ተጠቃሚነትን በቀጠናው እንዲሰፍር የሚያይል እንደሆነ ማስፍሯል ኢትዮጵያ ሌሎች አገራት እውቅና ካልሰጧት ሱማሊላንድ ጋር የፈረመችው የመግባቢያ ስምምነት ከዚህ በፊት ሌሎች አገራት በሊዝ የባህር በር መዳረሻ ለማግኘት ከተፈራረሙት ስምምነት ጋር የሚመሳሰል ነው ሲሉ አንስተዋሉ የመግባቢያ ስምምነቱ ኢትዮጵያ የባህር በር መዳረሻ እንዲኖራት በማድረግ ሁሉንም ተጠቃሚ የሚያደርግ አጋርነት ተደርጎ ሊወሰድ እንደሚገባ ያስታወሱት መልእክተኛው ኢትዮጵያ የማንንም ጥቅም የሞግዳት ሀሳብ የላትምን ብለዋሉ በተባበሩት መንግስታት የሶማሌያ አምባሳደር አቡበከር ኡስማን ግን ለጸጥታው ምክር ቤት እንደተናገሩት የኢትዮጵያ ድርጊት ጽንፈኛውን አልሸባብ እንዲያንሰራራ ና በአፍሪካ ቀንድ የጎሳ ተገንጣይ ቡድኖችን ሊያበረታታ እንደሚችልም ተናግረው ነበረ ጠቅላይ ሚኒስተር ዶክተር አብይ አህመድ አገራቸው ከሱማሊያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት የመንግስታቸውን አቋም ከዚህ ቀደምም ማስታወቃቸው ይታወሳል ጠቅላይ ሚኒስተሩ ይህንን ያሉት ከሶማሊላንድ ፕሬዚዳንት ሙሴቤሊ ጋር ከሁለት ወር ገደማ በፊት የተፈራረሙትን የባህር በር የመግባቢያ ስምምነት ላይ የሚነሱ ጥያቄዎችን በተመለከተ ለህዝብ ተወካዮች ምክር ቤት አባላት ማብራሪያ በሰጡበት ወቅት ነው ጠቅላይ ሚኒስተሩ መንግስታቸውም ለሶማሊያ ሰላምና አንድነት በመስራት የሚደራደረው አካል እንደሌለም በዚሁ ወቅት ጠቅሰዋሉ የጠቅላይ ሚኒስተሩ መልእክትን ያስተጋቦ የቋሚ መልእክተኛው መግለጫ ኢትዮጵያ ለሱማሊያ ሰላምና ደህንነት ከፍተኛ መስዋዕትነት ከፍላለችም ብለዋሉ ሶማሊያ አሁን ለደረሰችበት ሰላም በሺዎች የሚቆጠሩ ዜጎቿን እንደገበረችም አስታውሰዋሉ ኢትዮጵያ በሶማሊያ ውስጥ ሊፈጠሩ የሚችሉ ማንኛውንም የጸጥታ ክፍተቶች ለመሙላት መሬት ላይ ኃይሏን አሰማርታ አሸባብን ስትፋድ ለመቆየቷን ጠቅሰው ኢትዮጵያ አሁንም ከሱማሊያ ጋር ለመነጋገር ዝግጁ መሆኗንም ገልጸዋሉ ኢትዮጵያ ራሷን እንደ ነጻ አገር ካወጀችውና በአለም አቀፍ ደረጃ ተቀባይና ምክንያት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር በርን ለማግኘት የፈረመችው የመግባቢያ ሰነድም ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለም ሆኗል ሁለቱ አገራት የገቡበትን ውጥረት የሶማሊያ ፕሬዚዳንት ሀሳን ሼህ መሐመድ የአፍሪካ ህብረት መሪዎች ጉባኤ ላይ እንዳልሳተፍ በኢትዮጵያ ጸጥታ ኃይሎች ተከልክያለው ማለታቸውን ተከትሎም ነገሮች ተካረዋሉ ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎችም ከመቅረባቸው በተጨማሪም ጉዳዩ ወደ ተመድ የጸጥታ ምክር ቤትም ወስደዋለች የኢትዮጵያ ጉዳዩን በአፍሪካ ህብረት ማዕቀፍ የታየ በመሆኑ ምክር ቤቱ ሊመክርበት ይገባል የሚልም ተቃውሞ ነበራት። የመንግስታቱ ድርጅት የጸጥታው ምክር ቤት ሁለት ጊዜ ባደረገው ስብሰባ በሁለቱ አገራት ውጥረት ዙሪያም ተወያይቷል ምክር ቤቱ ሶማሊያ አጀንዳ ካደረገችው ከሰኞ ስብሰባ በተጨማሪም ጥር 2216 ዓ ሰላምና ጸጥታ በአፍሪካ በሚል ርዕስ የሁለቱን አገራት ውዝግብ በዝግ ስብሰባ መክሯል በዚህም ስብሰባ ላይ የምክር ቤት አባላቱ የሶማሊያ ሉዓላዊነትና የግዛት አንድነትን ማክበር እንደሚያስፈልግ ገልጸው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ኦሊሴንጎ አባስ ሁለቱን ሀገራት ለማሻማገል የጀመረውን ጥረት ይደግፋልም ብለዋል በደቡብ ኢትዮጵያ ክልል የጋሞ ዞን እስልምና ጉዳዮች ምክር ቤት በመስራች ጉባኤው ስራ አስፈጻሚዎችን መምረጡ ተገለጸ በደቡብ ኢትዮጵያ ክልል የጋሞ ዞን እስልምና ጉዳዮች ምክር ቤት በመስራች ጉባኤው ላይ ስራ አስፈጻሚዎችን በትላንትና ዕለት የመረጠ ሲሆን በዚህም መሰረት የጋሞዞን ዞን እስልምና ጉዳዮች ምክር ቤት ሰብሳቢ በማድረግ የመረጠው ሀጂ አብዱል ቃድር ሁሴንን ሰብሳቢ አቶ ሀቢብ ማሞን ምክትል ሰብሳቢ አቶ ሙሁንዲነስ በሽርን ዋና ጸሐፊ በማድረግ በትላንትና ዕለት መርጧል በወጣቶች ሊግ በኩል ደግሞ ስራ አስፈጻሚዎችን የመረጠ ሲሆን በዚህም መሰረት በወጣቶች ሊግ ስራ አስፈጻሚ ወጣት አህመድዲን ሰኢድ ሰብሳቢ አደም ጉዬ ምክትል ሰብሳቢ ተውፊቅ ታመነ በዋና ጸሐፊነት ሆነው የወጣቶችን ሊግ ስራ አስፈጻሚ በመሆን ተመርጠዋል በሴቶች ሊግ ስራ አስፈጻሚ ሆነው የተመረጡት ደግሞ ሰዓዳ ሸህ መሐመድ ዋና ሰብሳቢ ነኢማ አብዱ ምክትል ሰብሳቢ ሀድዬ ሁሴን ዋና ጸሐፊ በመሆን ተመርጠዋል የደቡብ ኢትዮጵያ ክልል የእስልምና ጉዳዮች ምክር ቤት ፕሬዚዳንት ሀጂ ያሲን ከድርና ሌሎችም ስራ አስፈጻሚዎች በመረሃ ግብሩ ላይ የተገኙ ሲሆን ለተመረጡት ስራ አስፈጻሚዎች የስራ መመሪያ በመድረኩ ላይም ተሰጥቷቸዋል በተጨማሪም በክልሉ የሀጅ ተጓዦች ምዝገባ በወላይታ ሶዶ እየተካሄደ መሆኑን ገልጸው ለመጠናቀቅ 15 ቀን ስለቀረው አስፈላጊው መስፈርት የሚያሟሉ ተጓዦች ምዝገባውን እንዲያካሂዱም በመድረኩ ላይ ማሳሰቢያ ተሰጥቷል ኢራን ለሩሲያ አራት መቶ የሚጠጉ ባሊስቲክ ሚሳይሎችን ለማቅረብ ተስማምታ ወደ ሞስኮ መላክ መጀመሯ ተነገረ ሪውተር ስለ ጉዳዩ ቅርበት ካላቸውና ስማቸው እንዳይጠቀስ ከፈለጉ የኢራን ምንጮች ያረጋገጥኩት ብሎ እንደዘገበው ቴሄራን ባለፉት ሳምንታት ባሊስቲክ ሚሳይሎችን ወደ ሞስኮ እየላከች ነው ፋቲህ አንድ መቶ አስር በሚሰኘው የአጭር ርቀት ባሊስቲክ ሚሳይል የሚመደቡ እንደ ዞልፋ ጋር አይነት ሚሳይሎች ናቸው ለሩሲያ በካስፒያን ባህርና በአውሮፕላን እየቀረቡ የሚገኙት ከሶስት መቶ እስከ ሰባት መቶ ኪሎ ሜትሮች የሚምዘገዘጉት ባሊስቲክ ሚሳይሎች ኢላማቸውን በተሳካ ሁኔታ በመምታት የተመሰከርላቸው ናቸው ተብሏል የሁለቱ ሀገራት የመከላከያ ሚኒስትሮች ባለፈው አመት ስምምነት ላይ መድረሳቸውን ያወሳው ሬውተርስ የሚሳኤሎቹ ጭነት በጥር ወር መጀመሪያ መጀመሩን ምንጮቹ እንደነገሩት ገልጿል ኢራንም ሆነች ሩሲያ ግን ስለ ባሊስቲክ ሚሳይሎቹ ሽያጭ እስካሁን ማረጋገጫ አልሰጡም የመንግስታቱ ድርጅት የጸጥታው ምክር ቤት ኢራን ድሮንና ሚሳኤል ለሌሎች ሀገራት እንዳትሸጥ ያስቀመጠው ክልከላ ባለፈው አመት ጥቅምት ወር ማብቃቱ ይታወሳል ይሁን እንጂ የአሜሪካ ና የአውሮፓ ህብረት በኢራን የባሊስቲክ ሚሳይል ፕሮግራም ላይ የጣሉት ማዕቀብ እስካሁን አልተነሳም ቴሄራን መሳሪያዎቿን ወደ ሩሲያ ና መካከለኛው ምስራቅ አጋሮቿ መላኳ ስጋት ይፈጥርባቸዋል ከሰሜን ኮሪያ ሚሳይሎችን በማግኘት ላይ የምትገኘው ሩሲያ ከኢራን የሚላክላት ባሊስቲክ ሚሳይል በዩክሬኑ ጦርነት በፍጥነት ድል እንድትቀዳጅ አድርጋታል ተብሎም ይታመናል የአሜሪካው የብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ሞስኮ ከቴሄራን ና ፒዮንግያንግ የሚላኩላትን ሚሳይሎች ዋሽንግተንን ያሳስባል ማለታቸው አይዘነጋም ዩክሬንም የኢራን ባሊስቲክ ሚሳይሎች ወደ ሩሲያ ስለመግባታቸው እስካሁን ማረጋገጥ ባትችልም ከፍተኛ ስጋት የሚፈጥር ጉዳይ ነው ብላለች ኬቭ ሻሂድ የተሰኙ የኢራን ድሮኖች የዩክሬን መሰረተ ልማቶችን በማፈራረስ ቀዳሚ እንደሆኑ ስትገልጽም ቆይታለች ከሩሲያና ዩክሬን ጦርነት መጀመር በኋላ ይበልጥ ያደገው የኢራንና ሩሲያ ወታደራዊ ትብብር በቅርቡ የሀገሪቱ መሪዎች በሚፈራረሙት ሰፊ የትብብር ስምምነት እንደሚጠናከር ይጠበቃል ለሞስኮ ድሮኖችና ባለስቲክ ሚሳይሎችን የላከችው ቴሄራን በምትኩ ኤስዩ 35 ተዋጊ ጄቶች ና ኤምአይ 25 የውጊያ ሄሊኮፕተሮች እንደምታገኝ ተዘግቧል